መተው የሌለባቸው 17 የተለመዱ የህልም ትርጉሞች። ምናልባት ህልም የምናይበት ጊዜና ብዛት ይለያይ እንጂ ማንኛውም ሰው ህልም ያልማል። አንዳንድ ሰዎች በየቀኑ ወይም በየሁለት ቀኑ ሊያልሙ ይችላሉ። ሌሎች ደግሞ ከስንት አንዴ። ለነገሩ ሁሉም ህልሞች ህልም ብቻ አይደሉም፣ ቅዠት ሊሆኑም ይችላሉ። ታዲያ ይህ ቻናል የተለያዩ አዳዲስ እውነታዎችንና የሳይኮሎጂ ገጽታዎችን እየዳሰሰ የሚገኝ ቻናል እንደመሆኑ ዛሬም የተለመዱ ህልሞችንና አስደማሚ ትርጉማቸውን እንመለከታለን። በቅድሚያ ግን ይህን ቻናል ተቀላቀሉ። አንዳንድ ጊዜ ህልም ስናይ ራሳችን ለመፍታት እንጥራለን ወይም ሰዎች እንዲፈቱልን እንማጸናለን። የሳይኮሎጂ ባለሙያዎች እንደሚሉት ከሆነ ያለምነውን ህልም ፍቺ ማወቅ ስለ ራሳችን ያለንን እውቀት የሚያሳድግና ሊገጥመን ከሚችሉ ነገሮችም ራሳችንን እንድንታደግ የሚረዳን ትልቅ ቁም ነገር ነው። አሁን በፍጹም መተው የሌለባችሁን 17 የህልም ትርጉሞችን እነግራችኋለሁ። የመጀመሪያው እንግዲህ መታገት ወይም መጥፋት ነው። በህልማችሁ ታግታችሁ ወይም ጠፍታችሁ ከሆነ በህይወታችሁ እርግጠኛ ያልሆናችሁበት አንድ ነገር አለ ማለት ነው። በትልቅ ህንፃ ውስጥ ወይም በማሳ ውስጥ ጠፍታችሁ ስትሰቃዩ ራሳችሁን ካያችሁ ይህ ህልም በትክክለኛው ህይወታችሁ የገጠማችሁን አስቸጋሪ ሁኔታ ያሳያል። ይህ ሁኔታ ምናልባትም የገንዘብ ችግር፣ የስሜት መዘበራረቅ፣ የአእምሮ መረበሽ ወይም የአካል ደህና አለመሆን ሊሆን ይችላል። ሁለተኛው ሳጥኖች። በተለይም ትንንሽ የካርቶን ሳጥኖችን ወይም ሌላ ሳጥን በህልማችሁ ያያችሁ እንደሆነ የሆነ እየሸሸጋችሁ ያላችሁት ሚስጥር እንዳለ ወይም የሆነ ሰው ከእናንተ የሸሸገው ሚስጥር እንዳለ ያሳያል። በመሆኑም ይህን ያያችሁትን ሳጥን ከከፈታችሁት እስከዛሬ የደበቃችሁት ሚስጥር አሁን ላይ ለመነገር ዝግጁ ነው ማለት ነው። ስለዚህ መናገር ላለባችሁ ሰው መናገር ትችላላችሁ። ነገር ግን ሳጥኑን ከፍታችሁ ስታዩት በውስጡ ምንም አይነት ነገር ከሌለ መጨነቅ በሌለ ባችሁ ነገር እንዲሁ እየተጨነቃችሁ ነውና ራሳችሁን ለማረጋጋት ሞክሩ። ሶስተኛ፣ ያመለጡ እድሎች። በህልማችሁ አውሮፕላን፣ ባስ ወይም ባቡር ለጥቂት ሲያመልጣችሁ ካያችሁ በህይወታችሁ የሆነ ጸጸት እንዳለ ያሳያል። ምናልባትም ከዚህ ቀደም በጣም የፈለጋችሁት ነገር ስላልተሳካላችሁ እየተጨነቃችሁ ሊሆን ይችላል። ለምሳሌ በጣም የምትወዱት የመዝሙር ወይም የዘፈን ኮንሰርት አመልጧችሁ፣ ወይም በጣም የፈለጋችሁት ስራ ለፈተና ጠርቷችሁ በማርፈዳችሁ ምክንያት አመልጧችሁ ሊሆንም ይችላል። በአጠቃላይ ይህ ህልም ጸጸትን የሚያመለክት ነው። አራተኛ፣ መውደቅ ወይም መስጠም። በህልማችሁ ከትልቅ ህንፃ ስትወድቁ ወይም በጥልቅ ውሃ ውስጥ ስትሰጥሙ ካያችሁ አንዳንድ ህልም ፈቺዎች እንደሚሉት ልትሞቱ መሆኑን በፍጹም አያሳይም። ይልቅ በህይወታችሁ ደስተኛ አለመሆናችሁንና የሚረዳችሁ ሰው ከአጠገባችሁ አለመኖሩን ያሳያል። ለዚህ ሁኔታችሁ ደግሞ ተጠያቂ የሚሆነው የሆነ ጊዜ ላይ የወሰናችሁት መጥፎ ውሳኔ ወይም የመረጣችሁት አስጊ ምርጫ ነው። በመሆኑም ይህንን ህልም ካያችሁ በኋላ ቆም ብላችሁ የህይወት ጉዟችሁን ወደ ሌላ መንገድ መቀየር ይኖርባችኋል። አምስተኛ፣ መባረር። ይህንን ህልም በአብዛኛው የሚያልሙ ሰዎች በጭንቀት የሚሰቃዩ ሰዎች ናቸው። ታዲያ በህልማችሁ በእንስሳት ወይም በሰዎች ስትባረሩ ካያችሁ ይህ ማለት በትክክለኛው ህይወታችሁ ከሆነ ሁኔታ ለመሸሽ መሞከራችሁን ወይም ለመጋፈጥ ፈቃደኛ አለመሆናችሁን ያሳያል። ይህ ሁኔታ ምናልባትም ከፍቅረኛችሁ ጋር መወያየት ወይም መለያየት እያለባችሁ እናንተ ግን እየሸሻችሁት መሆኑን ሊያሳይ ይችላል። ስድስተኛ፣ ጥርስ። አንዳንድ የህልም ፈቺዎች እንደሚሉት ከሆነ በህልማችን የላይኛው ጥርሳችን ከወለቀ የምናውቀው ባዳ ሰው ይሞታል፣ እንዲሁም የታችኛው ጥርሳችን ከወለቀ ደግሞ የቅርብ ዘመድ ይሞታል። ታዲያ ይህ ፍቺ አብዛኛውን ጊዜ ሲሆን እናያለን። ነገር ግን በህልማችን ጥርሶቻችን ሲወልቁ ካየን በዋናነት በራስ መተማመናችንን እያጣን እንደሆነ ያመለክታል። እናም ጥርሳችን በልዞ ከተመለከትን ደግሞ በጣም ፈሪ እና ጭንቀታም እየሆንን እንደሆነ ያመለክታል ማለት ነው። ሰባተኛ፣ ጉንዳን። ጉንዳን የሚያሳየው አንድ ያስቸገራችሁ ነገር መኖሩን ነው። በሌላ ጎኑ ደግሞ ጉንዳኖችን ማለም የሚያሳየው ለፍቅር ግንኙነታችሁ ጥሩ ዋጋ እንደምትሰጡትና ከፍቅረኛችሁ ጋር አብራችሁ ለማደግ ማንኛውንም ዋጋ ለመክፈል ዝግጁ መሆናችሁንም ጭምር ነው። ስምንተኛ፣ ጸጉር። ጸጉር አያችሁ ማለት ከሰዎች ጋር ለመቀራረብ ለእናንተ በጣም አዳጋች በመሆኑ ጓደኝነታችሁንና የፍቅር ግንኙነታችሁን ለመታደግ ራሳችሁ ላይ መስራት እንዳለባችሁ ሳይኮሎጂ ይናገራል። በህልማችሁ ረጅም ጸጉር ካያችሁ ከምንም ነገር በላይ ነፃነታችሁን ትፈልጉታላችሁ። ይህም ለእናንተ መልካም እድል ያመጣላችኋል ማለት ነው። ዘጠነኛ፣
ውሃ ውሃ እንግዲህ ትልቅ የመነቃቃት መንፈስን ያመለክታል። ታዲያ በህልማችሁ ውሃ ካያችሁ እናንተ ትልቅ ህልም ያላችሁ ሰዎች መሆናችሁን ሲያመለክት፣ ለዚህም ፍላጎታችሁ ማንኛውንም ዋጋ ለመክፈል ዝግጁ መሆናችሁንና የመንፈስ መነቃቃታችሁ ከፍተኛ መሆኑን ያሳያልና ትልቅ ተስፋ ሰጪ ህልም ነው። 10ኛ ቤታችሁን። በህልማችሁ ቤታችሁን ካያችሁ ይህ የሚያሳየው በእናንተ ጭንቅላት ውስጥ ያለውን ሁኔታ ነው። ለምሳሌ ብዙም የማትጠቀሙበትን ጨለማ ክፍል ካያችሁ ከአእምሯችሁ ያስወጣችሁትንና የተዋችሁትን ነገር ያመለክታል። ወይም ታማችሁ ቤት ቁጭ ብላችሁ ካያችሁ ለራሳችሁ የምትሰጡትን ዋጋ እንደቀነሳችሁ ያሳያል። ይህም የስሜት መረጋጋታችሁን ጥያቄ ውስጥ ይከተዋል ማለት ነው። በህልማችሁ ቤታችሁን እያደሳችሁት ወይም የሆነ አሮጌ ነገር በአዲስ ነገር እየቀየራችሁ ከሆነ በትክክለኛ ህይወታችሁ ጥሩ የስኬት መንገድ ላይ መሆናችሁን ያሳያል። 11ኛ መብረር። ስለ እናንተ ባላውቅም በእኔ ዘንድ ይህ ህልም በጣም ደስ የሚል ህልም ነው። ምክንያቱም በእውን ራሱ አብዛኞቻችን መብረር ያስደስተናል። ታዲያ በህልም ስትበሩ ካያችሁ አንድ አሪፍ ውሳኔ ለመወሰን ዝግጁ መሆናችሁን ያሳያል። በተጨማሪም እንደሚታወቀው ሁላችንም በተለያዩ ነገሮች ዙሪያ ብዙ ችግሮች ይገጥሙናል። ለምሳሌ በስራችን ወይም በፍቅር ግንኙነታችን ሊሆን ይችላል። በዚህን ጊዜ ተስፈኛ መሆንና ጥሩና ጠቃሚ ውሳኔ መወሰን ለቀጣዩ እርምጃችን እጅግ ጠቃሚ በመሆኑ ይህ ህልም ይህን ማንነታችንን የሚያሳይ ግሩም ህልም ነው። 12ኛ መንገዶች። በህልማችን ብዙ መንገዶች ያየን እንደሆነ ህይወታችን ውስብስብ እንደሆነ ያሳያል። አንድ ወጥና ንጹህ የሆነ መንገድ ካየን ግን በጣም ቀለል ያለ እና የተመቻቸ ህይወት እንደሚጠብቀን ያመለክታል። ታዲያ ጭቃማ እና ለመራመድ ከበድ ያለ መንገድ በህልማችሁ ከገጠማችሁ ህይወታችሁን ዳግም ማየትና በጸሎትና በትጋት ማደስ እንዳለባችሁ ያሳያል። አለዚያ ይህ መንገድ ጥሩ ያልሆነ ሁኔታ ነው። ቀለል አድርግላችሁና ቀጥ ያለ እና ንጹህ መንገድ በተስፋ እና በምቾት የተሞላ ህይወትን ሲያሳይ፣ ጠመዝማዛ እና የተበላሸ መንገድ ፈተና እና መከራ የበዛበትን ህይወት ያመለክታል። 13ኛ በሰዎች ፊት ራቁት መሆን። ይህ ህልም የሚያመለክተው በጣም ይሉኝታ ያለባችሁና ለሰዎች ኩነኔ በጣም የምትፈሩ ፈሪ ሰዎች መሆናችሁን ነው። በእርግጥ ማንኛውም ሰው ሙገሳን እንጂ ኩነኔን አይፈልግም። ቢሆንም ግን ማንም ሰው ፍጹም መሆን አይችልም እና ይህን ህልም ካያችሁ በራስ መተማመናችሁን ማሳደግ፣ ራሳችሁን መቀበል እንዲሁም ለሰዎች ፍርድ ጆሮ አለመስጠትን ራሳችሁን ማስተማር እንዳለባችሁ የሚያሳስብ ህልም ነው። 14ኛ አበቦች። በህልማችሁ አንድ አበባም ሆነ ብዙ አበቦች ካያችሁ ለዚህ ህልም ትኩረት መስጠት አለባችሁ። ምክንያቱም ይህ ህልም ወደፊት ጥሩ እድል እንደሚገጥማችሁ የሚያሳይ መልካም ህልም ነው። ነገር ግን የደረቁ አበቦችን ካያችሁ ባመለጣችሁ ጥሩ እድል ምክንያት የሆነ ችግር እንደሚደርስባችሁ ያሳያል። 15ኛ ጭቃ። በህልማችሁ ጭቃ ካያችሁ በሆነ በማይረባ ምርጫ ራሳችሁን እያስጨነቃችሁት ነውና እንደምንም ከዛ ሁኔታ ራሳችሁን ነፃ ለማውጣት ሞክሩ። በእርግጥ አንዳንድ ጊዜ በህልም ጭቃን ማየት ልክ እንደ አበባ ዳግም መፍካትን ሊያመለክት ይችላል። ነገር ግን አብዛኛውን ጊዜ ይህ ህልም እንዳይሳካልን የሚጎትተን አንድ ነገር እንዳለ ያሳያልና ይህንን ህልም ባያችሁ ጊዜ ደስታችሁን የነጠቃችሁን ነገር ከራሳችሁ ማራቅ ይጠበቅባችኋል። 16ኛ በፈተና መውደቅ። ይህንን ህልም ብዙውን ጊዜ ተማሪዎች ያዩታል። ነገር ግን ከትምህርት ዓለም ከወጣንም በኋላ ሊገጥመን ይችላል። ታዲያ ይህ ማለት ለፈተና አለመዘጋጀታችንን ሊያመለክት ይችላል፣ ወይም በህይወታችን እየገጠመን ያለውን ጭንቀት ያሳያል። አንዳንዴ በህልማችን ለፈተና የሚያስፈልጉንን ንብረቶች ሳንይዝ እንገኛለን። ለምሳሌ ማስመሪያ፣ ካልኩሌተር ወይም ስክሪፕቶ ሳንይዝ እንቀራለን። ታዲያ ይህ የሚያሳየው ስለ ወደፊት ህይወታችን እጅግ የምንጨነቅ አይነት ሰዎች መሆናችንን ነው። በመሆኑም በርትተን በመስራት ለምንቀይረው ህይወት በርትተን መጨነቅ የለብንም እና ይህንን ነገር ብንተው የተሻለ ነው። 17ኛ ተደጋጋሚ ህልም ማለም። አንድ አይነት ህልም በተደጋጋሚ ይገጥማችኋል? መልሳችሁ አዎን ከሆነ ይህንን ህልም በፍጹም ንቃችሁ ማለፍ የለባችሁ። አንድ ህልም በተደጋጋሚ የምታዩበት ምክንያት ያያችሁትን መልእክት በጥንቃቄ ባለማስተዋላችሁና ባለመተግበራችሁ ምክንያት ነው። ምናልባት ህልሙ ለስኬት መንገዳችሁ ጠቃሚ ሊሆን ወይም ከውድቀት እንድትተርፉ መልእክት ሊሆንም ይችላል። በመሆኑም በተደጋጋሚ አንድ አይነት ህልም ስታዩ ችላ አትበሉ። እስኪ ከእነዚህ ህልሞች መካከል የትኞቹ ገጥመዋችኋል? አስተያየታችሁን በኮሜንት ሳጥን አጋሩን። በተረፈ እንደዚህ አይነት ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ይህንን ቪዲዮ ለጓደኞቻችሁ በማጋራት እንዲሁም አዲስ ከሆናችሁ ይህንን ቻናል ሰብስክራይብ በማድረግና የደወል ምልክቷን በመጫን ተቀላቀሉን። ቸር ያገናኘን።